ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም ባሪፍ እና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ እዚህ ጋር እንደምናየው ኖትኮይን የሚባለውን ክሪፕቶ ከረንሲ አብዛኞቻችሁ በስልካችሁ ማይን አድርጋችኋል። በቴሌግራም አፕሊኬሽን መሰረት እዛ ላይ ገብታችሁ እንግዲህ አፕሊኬሽን ውስጥ ገብታችሁ በቦቱ አማካኝነት ማይን አድርጋችኋል። አብዛኞቻችሁ ብዙ ኮይን ሰብስባችኋል። በሚኒድ የሚቆጠሩ ኮይኖችን ሰብስባችሁ እንግዲህ አሎኬት ተደርጎ ባላንሳችሁ ውስጥ የደረሳችሁ ይህን ያህል ነው ተብሎ እንግዲህ ተሰጥቷችኋል። አሁን ላይ እንግዲህ ኦልሞስት ፌዝ ስሪ ላይ ደርሰናል። ፋርሚንጉ አልቆ እንግዲህ ሊስቲንግ የሚመጣበት ታይም ነው። ኦልሞስት ወደ 1.7 ሚሊዮን የቴሌግራም እና የትዊተር ፎሎወር ያለው ቻናላቸው ላይ ወይም ደግሞ ትዊተር ሃንድላቸው ላይ ሄጄ እንግዲህ አሳያችኋለሁ ማለት ነው። እዚህ ጋራ ስለ ሊስቲንግ አዲስ መረጃ አለ። መቼ ነው ሊስት የሚደረገው የሚለው ነገር ሁሉንም ነገር የገለጹበት ማለት ነው። ሶ ዌን ሊስቲንግ ይላል፣ ዌን ኢት ኢዝ ሬዲ ይላል። እዚህ ጋራ እንደምናየው ኤክስቼንጆች ወይም ደግሞ የክሪፕቶ ከረንሲ ኤክስቼንጆች ለምሳሌ ዲሴንትራላይዝድም ሆኖ ሴንትራላይዝ ኤክስቼንጆች ላይክ ባይናንስ ሊሆን ይችላል፣ ኩኮይን፣ ባይቢት እና ሌሎችም እንደነዛ ላይ እንግዲህ ሊስት ለመደረግ ይሄ ወርኪንግ ኦን ዘ አፕዴትድ ጄቶንስ ኢንተግሬሽን ዊዝ ሃይሎድ ዋሌት ይላል። እዚህ ጋር ዘ ቲም ኢዝ ፖሊሽንግ ክሌም ፕሮሰስ፣ ክሌም ለማድረግ እንግዲህ እየተዘጋጀን ነው ማለትም በቅርቡ የክሌም ፕሮሰሱ ሊከናወን ይችላል ማለት ነው። እዚህ ጋራ ራሳቸው የፖሰቱትን ነው እንግዲህ እያሳየኋቸው ያለሁት። ዘ ቲም ኢዝ ፖሊሽንግ ዘ ክሌም ፕሮሰስ ቮቸርስ ኤክስቼንጅ ኤንድ ዘ ኒው ኤክስፔሪንስ ፎር ዩ ይላል እና ዊ አር ኦልሞስት ዜር በት ዜር ኢዝ ኖ ራሽ፣ ምንም የሚያፋጥነን ወይም ደግሞ የሚያቻኩለን ነገር የለም ነው የሚሉት። ፎር አወር ጆርኒ ዊ ሃቭ ቢዩቲፉል ዩርስ አሄድ ይላል፣ ገና ብዙ እናያለን አሉ። እንግዲህ ያ ማለት ሜቢ በፍጥነት ሊስት ላይ ደረግ ይችላል፣ ሊያስጠብቁን ይችላሉ ብዙ ጊዜ። ፕሮባብሊ ግን ፕሮሰሱን እያከናወኑ እንደሆነ እና ጀስት ምንም አንዴ ኤርድሮፑን ከሰረን በኋላ ዝም እንዳላሉ ማሳያ ነው ማለት ነው ይሄ ፖስት ማለት ነው። እና ያው ቢፎር ሊስቲንግ ይህን ማየት ትችላላችሁ፣ እዚህ ጋር ቼክ አድርጉ ነው ይሄ። ያው ማወቅ ያለባችሁ ነገር ከሆነ አዳዲስ ሰዎችን ብትሆኑ ነባር ክሪፕቶ ላይ ብዙ ዓመት የሰራችሁ ሰዎችን ብትሆኑ ማወቅ ያለባችሁ ነገር ከሆነ እዚህ ጋራ ነው እየተናገሩ ያሉትና ልክ እንደዚህ አይነት መረጃ አለ። ይህንን እንግዲህ እንድታዩትና እንድትረዱት ነው። ስለ ኖትኮይን አዲስ አፕዴት ስለሆነ መልካም ስለሆነም ብታውቁት የተሻለ ነው ብዬ ስላሰብኩኝ ነው ይህን ቪዲዮ የሰራሁላችሁ። ሌሎች አሪፍ አሪፍ ምርጥ ምርጥ ኤርድሮፖች አሉ ልክ እንደ ቶን ወይም ደግሞ ልክ እንደ ኖትኮይን ማይን አድርገን መስራት የምንችላቸው። ከዚህ በፊት ሆት ኤርድሮፕ የሚባል አለ የሰራሁላችሁ፣ እሱንም ቪዲዮ ዲስክሪፕሽን ስር አስቀምጥላችኋለሁ ማየት ትችላላችሁ። ድጋሚ ከፈለጋችሁ ደግሞ ያን የሰራሁላችሁን ቪዲዮ ሪፖስት አደርግላችኋለሁ። ማይን በማድረግ ዴይሊ እየገባችሁ ሆት ኮይን ማይን ታደርጋላችሁ። ከዛ በኋላ ያው ማይን ያደረጋችሁትን ሆት ኮይን እዛ ላይ ላንች ፓድ የሚባል ነገር አለ፣ እዛው እንደ ዋሌት ነው። ቴሌግራም ላይ ነው ይህንን የምትሰሩት። ያው ሞር ቪዲዮን ስታዩ ትረዳላችሁ ማለት ነው። እና እዛ ላይ ኤርድሮፖችን መቀበል ትችላላችሁ። እስከ 67 ዶላር ድረስ ትርፍ ማግኘት ትችላላችሁ በአንድ ላንች ፓድ ኤርድሮፕ ማለት ነው፣ እዛው ላይ ማለት ነው። አሳያችኋለሁ። አዲስም ስላለ ሞር ቪዲዮ የምሰራበት ይሆናል በቅርቡ። በዚሁ ሳምንት በደንብ በዛ አድርጌ ቪዲዮዎች የምለቅላችሁ ይሆናል። ቲዩ እንደሆናችሁ ይህን ቪዲዮ ላይክ በማድረግ እንዲሁም አዳዲስ ሰዎች ከሆናችሁ ደግሞ ለመጀመሪያ ጊዜ ይህን ቪዲዮ የምታዩ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ በመሆን ሞር እንደዚህ አይነት አፕዴቶች እንዲሁም ፖስቶች አዳዲስ ስለ ክሪፕቶ ኤርድሮፕ አዳዲስ ነገር ሲኖር ደግሞ ማሳውቃችሁ ይሆናል። ከኤርድሮፕ ውጭም በአጠቃላይ ገንዘብ በነፃ በኦንላይን መስራት የምችሉበት ሜትዶች ምነግራችሁና እኔ የምሰራባቸውን መንገዶች ማካፍላችሁ ይሆናል ማለት ነው። ሶ የዛሬ ቪዲዮ ይህን ይመስላል። ኖትኮይን ላይ ያለው ነገር በሙሉ ይሄ ነው። ዴር አር ኦፕሽንስ ፎር ሁ ዋንት ቱ ትሬድ ነው ይላል። አሁን ትሬድ ማድረግ ለሚፈልጉ ፍሪ ማርኬትን መጠቀም ትችላላችሁ፣ ቮቸር ያላችሁ ሰዎች ይላል። ሌላ ደግሞ እንደገና ይህን ስቶን ፋይ ስዋፕ ደግሞ የሚባለውን መጠቀም ትችላላችሁ ይላል። ከቴሌግራም ዋሌታችሁ ጋር ኮኔክት አድርጋችሁ ከሁለት አንዱን እየተጠቀማችሁ መስራት ትችላላችሁ። አሁን ላይ ሊስት እስኪደረግ ፍሪ ማርኬት ላይ ትሬድ ማድረግ ትችላላችሁ ይላል። ኦልሞስት አሁን ላይ እንግዲህ ባለኝ መረጃ መሰረት በፕሪ ማርኬት አንድ ደብሊው ኖት የሚባለው ቶከን እንግዲህ ሊስት ሲደረግ 0.0001 ዶላር ይሆናል የሚባል በኦኬኤክስ ኤክስቼንጅ ሊስት የተደረገ ነገር አለ። በኖትኮይን ባክ ባደረጉት ሰዎች ፖስት የተደረገ ፖስት ማለት ነው። ከዚህ በፊት ቴሌግራም ቻናል ላይ ፖስት አድርጌላችሁ ነበር፣ ላሳያችሁ እሱን። ይኸው እዚህ ጋር እንደምናየው አንድ ኖት እንግዲህ ይላል፣ ይኸው ዙም አድርጌ ላሳያችሁ 0.0001 ፕራይስ ሊሆን ይችላል የሚል ነገር አለ። ደብሊው ኖት ማለት ነው። እዛ ኢንጌም ኮይኑ የተሰጣችሁ ሰው ያገኛችሁትን ኮይን አብዛኞቻችሁ መልቲ አካውንት ሰርታችኋል፣ ያልሰራችሁም አላችሁ፣ በአንድ አካውንት ብዙ የሰበሰባችሁም አላችሁ፣ በብዙ ሺዎች ኮይን አግኝታችኋል። ሰው
ታይሙ ሲደርስ እንግዲህ ሊስቲንጉ እኔም ቪዲዮ መሰራ ይሆናል። በዛ ታይም ደግሞ ስዋፕ እናረጋግና ወደ ገንዘብ ቀይረን እንጠቀማለን። እስከዛው ድረስ ያለው መረጃ ይሄን ይመስላል። የሆት ኮይኑን አደራ በተሰሩ በታሪክ ነው በያስባለሁ። ሌሎች ምርጥ ምርጥ ኤድሮፖች ስላሉ በነዛ በደንብ በዛርጌ ቪዲዮ ለቅላችኋለሁ በዚህ ሳምንት ማለት ነው። እናንተ ብቻ ላይክ በማድረግ ይሄን ቪዲዮ ሞር ሰዎች ጋር እንዲዳረስ አድርጉ። ብዙ የተሻሉ መልካም የሆኑ ኤድሮፖች አሉ በደንብ የሚሰሩባቸው ብዙ ዶላር መስራት የምትችሉባቸው ከቤታችሁ ናችሁ ልክ እንደኔ መስራት የምትችሉባቸው በጣም ብዙ ኤድሮፖች አሉ። እነሱን እንግዲህ ሊስት አድርጌ ጨርሻለሁኝ። ጀስት ለእናንተ ቪዲዮ ኦልሬዲ የተሰሩ ቪዲዮዎች አሉ ለእናንተ መልቀቅ ብቻ ነው የሚጠበቅብኝ። ስለዚህ የእናንተን ፍላጎት አይቼ ስለሆነ የምለቀው ላይክ እያደረጋችሁ ቪዲዮን ኮሜንት ላይ ሀሳብ አስተያየት ደግሞ እያስቀመጣችሁ የቴሌግራም ቻናሌንም ጆይን እያደረጋችሁ እዛ ላይ ሞር ኮሚኒቲውን አሳድገን አብረን ብንሰራ የተሻለ ነው ብዬ አስባለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑ፣ ቸር ሰንብቱ፣ ይመቻችሁ።